የእግዚአብሔር ሰው መካንነት yes ይሄ ወንድማችን ቤት እዚህ ሆኖ ሞባይሉን ከፍቶ ቤት ሲያሰማ እቤት አጋንንቱ እየጮኸ ነው አዎ በናዝረቱ ጌታ በኢየሱስ ስም ሄዶ ነው ያው listen እዚች ሴት ላይ ያለ አጋንንት በሞባይል ውስጥ በኢየሱስ ስም አዛለው listen ስሙት ያለቀሰ ነው ያቃጥላችሁ አልከኝ አዎ ኦኬ ተቃጠልክ አንተ ተቃጠልክ አሃ እነሉሉ ምታረጋው አንተ ነህ እነሉሉ ምታረግባት አንተ ነህ ወይ ወጨራሽኛ ጤነት ትቶት አሃ አሁን ሰዓት አልቋል ልቀቃትና አምጪ ሞባይሉን እጆች ላይ ነካለው ሄድ ኢዝ ጎይንግ ነፃነሽ እህቴ እግዚአብሔርን አመስግኚ አጋንንቱ ከለዋላ ሄዷል ለጌታ ልልታና ጭብጨባ ስጪ በላት ተፈውሰሻ ኢሊሳባቴርታ አሜን አለች ወደራሽት ትግራላጋ ቶሊጋ ሃሌሉያ በመንፈስ ቅዱስ ተሞልታለች አሁን ኢየሱስ ክርስቶስ የተባረከ ይሁን አሜን አሜን ለምን እናት አንተ ባለቤቴ ናት እና ዛ ሂጂና ጸልይልኝ አለች እና ጉባኤስ ከፈትልኝ አለች አይ እየተጸለየ ያለ በማደውልች ስደውል እኔ ስልኩን አነሳውና አነሳው አ እሷ ነች ደውለችው እንጃ ታደለብ ይደውል ስደውል አነሳው ዝም ብለ ከዛ ምን ሰማ እየተጸለየ ነበር እኔ ድምጹን አሰማሁት ከዚ እሺ ጸጥ ብለሽ አዳምጪ አልኳት በዛው በቃ እዚ ደርሳ ነው ሄደችው ደሞ ጧት መጣ እዚ ደርሳ ለምን ሄደች ዛሬ የኔ ቀን ነው የሚለውን እንት ጥክስ ገስታ ነው ተመልሳ ይዘሽ ጉባኤ ሳትሄድ ሳትገባ ተመልሳ ሄደች የታገነች ዱከም በኢየሱስ ስም ዱከም ድረስ ባለቤትን ፈውሷል ነፃናት ቤት ስትገባ እሳት ይዘነ መትገባው ተመልከቱ እግዚአብሔርን ታመር ለጌታ ለኢየሱስ ክርስቶስ ክብር ስጡ እልልታ ስጡ ጭብጨባ ስጡ ክብር የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን እስኪ አንድ ሰው አሜን ይበል ባካችሁ የሚያምን ሰው አለ እዚህ ውስጥ እንግዲያውስ እግዚአብሔር እዚህ እሳት ሲጥል የወንድሜን ባለቤት እዛ ድረስ እንኳን ሄዶ ሚነካ ከሆነ ያው እግዚአብሔር ምስክሬ ነው ምግብ እንደሚዘጋጅ እዛ ያንተ ማዕድ ላይ የከበቡትን እነዛን አሞሮች በትኗቸው ላንተ ማዕዱን እጅ ላይ ሲያቀርባ ይቻሉ አሜን አላላችሁም ግን ምን ዋጋ አለው ለጌታ ለኢየሱስ ክርስቶስ ክብር አሜን የሚል ሰው አሜን ና ወንድሜ እንካህን የተጸለየበት ስጣት መራራ ነገር ከቤት ይወጣል ውሰድ ዱቢ ሲያም ይሳን አማርኛ ትቻለሽ? አዎ እግዚአብሔር አምላክ 77 አጋንንቶች ከላይሽ ላይ አውጥቷል። አሜን። ገና አንቺ ድንገት ባለቤትሽ ስደዊ ባለቤትሽ ሞባይሉን ሲከፍት የእግዚአብሔር ሰዓት በሞባይሉስ ገብቶ አንቺ ላይ ያለውን 77 አጋንንት አቃጠለ። አሜን። ተፈተሻል። አሜን። ነጻነሽ። አሜን ትያለሽ ወይ? አሜን። ሃሌሉያ። ጌታ ኢየሱስ ባርኮሻል። አሜን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።